Yom Academy, Lecture 9, Components of Vector. Under the chapter of Preliminaries. Preliminaries, Lecture 9, Components of Vector የሚለውን እንመለከታለን። ስለዚህ ኮንተንታችን ምንድናቸው? Components of vector in 2 dimension as well as components of vector in 3 dimension. 3D እና 2D ቬክተሮችን እንመለከታለን። Okay, components of a vector in 2D. Considering figure below, components of the given vector A are obtained by applying the trigonometric functions of sine and cosine. ሳይን እና ኮሳይንን በመጠቀም ትሪጎኖሜትሪን አፕላይ በማድረግ ኮምፖነንቱን እናገኛለን። አሁን ለምሳሌ ቬክተር ኤ ነው። እዚህ ጋር እንደምንመለከተው ይሄ ቬክተር ኤ ነው። ስለዚህ ወደ ኤ ዋይ እና ወደ ኤክስ ምን ተደርጓል? ስፕሊት ተደርጓል ወይም ኮምፖነንቶቹ ተከፋፍለዋል። ስለዚህ እነዛ እንዴት ነው የምናገኘው? ኮሳይን ኦፍ ኤ ኮስ ቴታ ማለት ምንድን ነው? አጀሰንት ኦቨር ሃይፖተነስ ነው። ለዚህ ቬክተር አጀሰንታችን ማለት ነው ኤክስ ነው። ኤክስ ሃይፖተነሳችን ኤ ነው። ስለዚህ ኤክስ ኦቨር ኤ from this ax ማለት a cos theta x component of vector a ነው። by the same fashion for this angle sin theta ምንድን ነው? opposite over hypotenuse ነው። opposite ቬክተራችን ማለት ይሄ ነው አይደል? ay ነው። ስለዚህ ay over a ነው። ለቴታ ኦፖዚታችን ay ነው በዚህ ቨርቲካል ያለው ማለት ነው። ስለዚህ ay ማለት y component of a ነው። ስለዚህ a sin ቴታ ይሆናል። ስለዚህ ያ y component of a ነው ማለት ነው። ስለዚህ the direction of the resultant vector is given by tan theta. tan theta ማለት ደግሞ ምንድነው? opposite over adjacent ነው ማለት ነው። እዚህ አንግል ኦፖዚቱ ay ነው ወይም ኦፖዚት ምንለው ለአንግሉ ኦፖዚት ሳይድ ያለው ይሄ በዚህ ቨርቲካል ነው። ስለዚህ ay ነው። adjacentታችን ደግሞ በዚህ በኩል ያለው ስለዚህ ax ነው። ስለዚህ ay over x በማድረግ tan theta በማግኘት ቴታን ዳይሬክሽኑን ዲተርማይን ማድረግ እንችላለን ማለት ነው። እሺ the components ax and ay can be added to give back a as their result አይደለ? ምክንያቱም ሁለቱ ተደምረው ማግኒቲዩዳቸው ሰርቶ a የማይሰጡ ከሆነ እነሱ ኮምፖነንቶቹ ትክክል አይደሉም ማለት ነው። ባክ ስናደርግ ወደ ኋላ ኮምፖነንትን ሊሰጠን ይገባል። since ax and ay are perpendicular to each other the magnitude of the resultant vector is obtained using Pythagoras theorem. ስለዚህ Pythagoras theorem የድሮ ኤሌመንተሪ ስኩል እያለን የተማርነው Pythagoras theorem በመጠቀም ማግኒቲዩዱን እናገኛለን ማለት ነው። ስለዚህ ፐርፔንዲኩላር ለሆኑ ነገሮች ስኩዌር አድርገን ደምረናቸው ከራዲካል ስናወጣ የዛኔ ምን ይሰጠናል? የዛን ማግኒቲዩዱን እናገኛለን ማለት ነው። ኦኬ ኮምፖነንትስ ኦፍ ቬክተር ኢን 3 ዳይሜንሽን። ለ3 ዳይሜንሽን ስንል ዜድ ይጨመራል ማለት ነው። ኤክስ ዋይ ዜድ። ስለዚህ ሁሌም 3 ዳይሜንሽን ኮንሲደር ስታደርጉ ምን ጋር ታደርጋላችሁ መሰል? ክላስ ውስጥ ስትማሩ ምናምን የክላሳችሁን ኮርነር በማየት ማለት ኮርነራችሁ በር ስር አካባቢ የሆነ ግድግዳ ኮርነር ላይ ስታዩ ቀጥ የቆመ ወደ ላይ ያለ አንድ እንደገና ወደ ቀኝ አለ ወደ መሬቱ ጋር የተሰመረው ሁለተኛ እንደገና ወደ ታች ደግሞ ይኖርናል ማለት ነው። ሶስቱ በዛ መልክ ማየት ትችላላችሁ። ሶስቱን አክሲሶች ማለት ነው። በዛ የሆነ ዝም ብላችሁ የክላሳችሁ ኮርነር ላይ ተመልከቱ። ኮርነሩ የምትሰራው 3 አክሲስ ነው። ቀጥ ወደ ላይ ያለ ወደ ራይት ነው ወደ ታች ይኖርናል። የዛኔ በቀላሉ ትረዳላችሁ ማለት ነው። እሺ ለማንኛውም considering the below figure components of the given vector a are obtained as follows. ስለዚህ እቺ ቬክተር a 3 dimensional ስፔስ ላይ ያለች ቬክተር ነች ማለት ነው። xy ፕሌን ላይ አይደለም ስፔስ ላይ ያለች ነች። xy z ስፔስ ላይ ያለች ነች። ሶስቱም እንትን ይኖራታል ማለት ከz አንፃር ቴታ z አላት፣ ከx አንፃር ቴታ x አላት፣ ከy አንፃር ቴታ y አላት ማለት ነው እቺ ቬክተር። okay the direction of the vector that makes with 3 axes are given by the direction of cosines. cos theta x ሲሆን ስለዚህ cos theta ሲሆን opposite over hypotenuse ነው። ስለዚህ hypotenuseአችን ሁሌም given ቬክተሩ ነው። እንደገና ደግሞ ኦፖዚታችን x ኮምፖነንት ይሆናል። ስለዚህ from this theta x cos inverse of ax over a በማግኘት እንደዛው cos theta y ደግሞ ስንፈልግ ምንድነው የሚሆነው? ቴታ ዋያችን ለማግኘት cos inverse of ay over a cos theta z ነች። እዚህ ጋር z አድርጓት cos theta z ስናደርግ ደግሞ az over a ቴታ zዳችን ማን ይሆናል? cos inverse of az over a ይሆናል። ስለዚህ ኮሳይን ሎን በመጠቀም ወይም ኮስን በመጠቀም ዳይሬክሽናቸውን የሶስቱንም በዚህ መልኩ እናገኛለን። ከቴታ ማለትም ከx ከy ከz አንፃር ያላቸው ማለት ነው። also the magnitude is given as
ኤክስ ስኩዌር ፕላስ ኤዋይ ስኩዌር ፕላስ ኤዜድ ስኩዌር። እዚህ ጋር ፓይታጎረስ የምንጠቀም ምክንያቱም ሶስቱም አክሲሶች ምንድን ናቸው? ፐርፔንዲኩላር ናቸው ቱ ኢች አዘር ፐርፔንዲኩላር። ስለዚህ በዚህ መልኩ ማግኒቲዩዳቸውን እንፈልጋለን ማለት ነው። ኦኬ ኤግዛምፕል ሂር የቅድሟን እዚህ ጋር አመጣናት ማለት ነው ፕሪቪየስ ሌክቸር ላይ ያየናትን። ስለዚህ 8 ኒውተን እና 10 ኒውተን በ37 እና በ53 ዲግሪ እንትን ተብሏል ዳይሬክሽን ተቀምጠዋል ቬክተሮቹ። ስለዚህ እዚህ ጋር ምንድነው ኮንሲደሪንግ ዘ ፊገር ብሎ ካልኩሌት ዘ ማግኔቲክ ዳይሬክሽን ኦፍ ዘ ሪዛልታንት ፎርስ አክቲንግ ኦን ዘ ቦዲ። ስለዚህ ይሄ ቦዲ ቦክሱ ላይ አፕላይ የሚደረገው ነው። ወርታች ደግሞ 12 ኒውተን አለ። ስለዚህ ፎርስ ኢን ዘ ቨርቲካል ዳይሬክሽን ፎርስ ኢን ዘ ቨርቲካል ዳይሬክሽን ኤፍዋይ ነው የምንለው። ስለዚህ ኤፍዋይ ስንሰራ ቨርቲካል ዳይሬክሽን የ53 ዲግሪ የዚህኛው የ10 ኒውተን 53 ዲግሪ ወደ ላይ ነው አይደል ያለን። ስለዚህ ከዚህኛው ብንጀምር 8 ኒውተን ሳይን 37 ዲግሪ አይደል ወደ ላይ ያለን። ከዛ በኋላ ሲደመር 10 ኒውተን ሳይን 53 ዲግሪ ቀጥ ቨርቲካል ወደ ላይ ያለን አይደል። ሳይናቸው ነው የዚህ ሁለቱ ቬክተሮች ሳይናቸው ቨርቲካል ነው፣ ኮሳቸው ደግሞ ሆሪዞንታል ናቸው ማለት ነው። ስለዚህ ኤፍዋያችን ማን ይሆናል? 8 ሳይን 37 ፕላስ 10 ሳይን 53 ማይነስ 12 ማይነስ የሆነው ደግሞ ይሄ ለምንድን ነው? ቱ ዘ ኔጌቲቭ ዋይ ዳይሬክሽን ስለሆነ ቀስቱ ዋይት ስለሆነ ዳውንዋርድ ስለሆነ ስለዚህ ኤፍዋይ አሎንግ ዋይ ዳይሬክሽን 0.8 ኒውተን ይመጣል ሲሰሩት። ፎርስ ኢን ዘ ሆሪዞንታል ዳይሬክሽን ስለዚህ የ10 ኒውተኑ በ53 ዲግሪ ቱ ዘ ራይት ነው ኤክስ ኮምፖነንቱ፣ የ8 ኒውተኑ ደግሞ ቱ ዘ ሌፍት ነው። ስለዚህ ከ10 ኒውተን ኮስ 53 ዲግሪ ሲቀነስ 8 ኒውተን ኮስ 37 ዲግሪ ነው የምናደርገው ማለት ነው። ያ እዚህ ጋር 8 ኮስ 37 ዲግሪ ሲደመር 10 ኮስ 53 ዲግሪ። ስለዚህ እዚህ ጋር እቺ ማይነስ ነች ማለት ነው አይደል? ያ እዚህ ጋር ስንሰራው 6 ሲቀነስ 6.4 ኒውተን አድርገናል። ስለዚህ ኤፍኤክሳችን ኔጌቲቭ 0.4 ኒውተን ይመጣል ማለት ነው። ስንቀናንሰው ኔጌቲቭ ይመጣል። ስለዚህ እዚህ ጋር ኮስ 53 ስንት ነው? ኮስ 53 0.6 ነው። ስለዚህ እቺኛዋ 6 ትመጣለች። እዚህ ጋር 6 ኮስ 37 ዲግሪ ደግሞ 0.8 ነው 6.84። ስለዚህ ኮስ 37 ዲግሪዋ ወዴት ነች? ወደዚህ ስለሆነች ኔጌቲቭ ነች። ያው ኔጌቲቭ 6.4 6 ሲቀነስ ኔጌቲቭ 6.4 ኤፍኤክሳችን ኔጌቲቭ 0.4። ይሄ ኔጌቲቭ ዳይሬክሽን የሚያሳየው ቱ ዘ ሌፍት ነው ማለት ነው የሁለቱ ሪዛልታንት። ዘን የቶታል ሪዛልታንታችንን ስንሰራ ኤፍኤክስ እና ኤፍዋይ ይኖረናል። ኤፍኤክሳችን ማን መጥቷል? 0.4 ኒውተን ኔጌቲቭ፣ ኤፍዋያችን 0.8 ኒውተን ፖዚቲቭ መጥቷል። ስለዚህ ስኩዌር ስናደርገው ከራዲካል ሲወጣ ፖዚቲቭ ይወጣል። ስለዚህ ሪዛልታንት ፎርሳችን 0.894 ኒውተን ይሆናል ማለት ነው። ከዛ ቴታችንን ለማግኘት ደግሞ ምን ይሆናል? ምን እናደርጋለን? ታን እንጠቀማለን ማለት ቴታ ዚኳስ ታን ኢንቨርስ ኦፍ ኢንቨርስ ነች እቺ ሶሪ ኢንቨርስ ለማድረግ ነው እንጂ ታን ማይነስ አይደለም። ታን ኢንቨርስ ኦፍ ኤፍዋይ ኦቨር ኤፍኤክስ ነው። ስለዚህ ኤፍዋያችን ማን ነው? 0.8 ነው። ኤፍኤክሳችን ስለዚህ ስንት ነው? 0.4 ነው። ስለዚህ ታኑን ስንሰራ 63.435 ዲግሪ ይመጣል ማለት ነው። ስለዚህ በዚህ መልኩ የአንድን ቬክተር ማግኒቲዩድን ማለት የቬክተሮች ማግኒቲዩዳቸውን ሪዛልታንት ቬክተር ማግኒቲዩዳቸውና ዳይሬክሽኑን በዚህ መልኩ ማግኘት ይችላል። ስለዚህ የዚህ ቬክተር ሪዛልታንታችን ማን ነው? 0.894 ኒውተን በ63.45 ዲግሪ ላይ ይኖራል ማለት ነው። ስለዚህ ይሄን ይመስላል ኤግዛምፕላችን። ኦኬ ሌክቸር 9 በዚህ መልኩ ተጠናቋል። ስለዚህ ስለተመለከታችሁ እናመሰግናለን። ሁሌም ቢሆን ቻናላችን ሰብስክራይብ ማድረጋችሁን አትርሱ። ያው እኛ ሁሌም የምንለው ምንድነው ኤ ፕላስ አምጥታችሁ ቢዮንድ ከግሬድ እንድታስቡ ነው። ከግሬድ ባሻገር የሚለውን ፊዚክስ ከግሬድ ባሻገር ሊታሰብ የሚገባው ኮርስ ነውና በርቱ ቀጥሉ እንላለን። ያው ሼር በማድረግ አግዙን። ኮሜንት ላይ ጻፉልን። የምትፈልጉትን ሴክሽን የምትፈልጉትን ፖርሽን እንዲሰራላችሁ ኮሜንት ላይ ጻፉልን። ስለምትመለከቱ እናመሰግናለን። ቴንክ ዩ በጣም